ፖሊሲን ከማሻሻል ጀምሮ ተማሪው የለፋበትን ውጤት ብቻ እንዲያገኝ የተሰሩ ስራዎች የትምህርቱ ዘርፍ ያለበትን ዝቅ ያለ ደረጃ ለመገንዘብ አስችሏል። ክፍተቱን ለማረም በተደረገው ጥረት ውጤት መታየቱ ይገለጻል። ዘርፉ ላይ የሚታዩ ማነቆችን የመፍትሄ ሀሳቦች ላይ በወላይታ ሶዶ ከተማ የመከረው የክልሉ ትምህርት ጉባኤ መታረም ያለባቸውን ነጥቦች አንስቷል። ለጸጉ ያደጉ ሀገሮችን ጥራት ያለው ትምህርት ለዜጎች ተደራሽ በማድረግ ነው ያደጉት። የእድገታቸው ትልቁ ምስጢር ትምህርት ስለሆነ ከኛ ሀገርና ከአካባቢያችን ተጨባጭ ሁኔታ ጋር ስናይ በጣም ብዙ መስራት የሚጠይቁ ጉዳዮች አሉ። በተለይ በአመለካከት ደረጃ ብዙ ስራ ይጠይቃል። ፍተሻ የሚጠይቁ ነገሮች አሉ። አንዱ እና ትልቁ የትምህርት አመራር የርዕሰ መምህራን፣ የሱፐርቫይዘሮች ከሰው ኃይል የሚደባ አኳያ እንደ ክልል ችግር የለም። ነገር ግን ይሄ ሰው ኃይል የሚመዘንበት ስርዓት በደንብ መፈተሻ አለበት የሚል አስተያየት አለ። የእኛ ዞን አጠቃላይ አፈጻጸሙ የስምንተኛ ክፍል ከክልሉ አብሬጅ በታች ቢሆንም ለእኛ በጣም ትልቅ ነው፣ ሰክሰስ ነው ብለን ነው የምናስበው። ባለፉት ኦልሞስት ወደ 10% ከነበረበት ወደ 34-35% ነው ከፍ ያለው እና ያ በጣም ትልቅ ውጤት ነው። ከወላጅ ጀምሮ እያንዳንዱ በየደረጃው ያለው አመራር በልዩ ንቅናቄ በልዩ ትኩረት በየጊዜው እየተከታተለ እና በየጊዜው ክትትል እየተደረገ በተሰራባቸው መዋቅሮች በጣም የተሻለ ውጤት ማስመዝገብ አንድ መጽሐፍ ለአንድ ተማሪ የክቡር ርዕሰ መስተዳድሩ ሀሳብ አመንጭነት የተጀመረው ስራም በጣም በከፍተኛ ደረጃ በትምህርት መዋቅር ውስጥ መነቃቃት እየፈጠረ ነው ያለው። ሁሉም ማህበረሰብ ክፍል እንደየአቅሙ በትምህርት ስራው ላይ ለመሳተፍ እያደረገ ያለው ተሳትፎም ከፍ ያለ ነው። በክቡር ፕሬዝዳንት ኢኒሽቲቭ የአንድ መጽሐፍ ለአንድ ተማሪ ቃልን በተግባር አፈጻጸሞቻችን በእያንዳንዱ ማህበራዊ መሰረት ወደ ታች ሄደን በቻልነው አቅም የተረባረብንበትን አግባብ በምናይበት ጊዜ ውጤትን እያመጣን ያለንበት ሁኔታ አለ። ይህንን ውጤት ደግሞ በቀጣይ አጠናክረን መቀጠል መቻል አለብን የሚል ነገር ነው ያለኝ። ከመምህሩም አንጻር የሙያ ማሻሻያ ስልጠናዎችም እየተሰጡ መሆናቸው ጅምር ነገሮቹ መጠናከር መቻል አለባቸው። የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ለየትኛውም ዘርፍ መሰረት ለሆነው ትምህርት ልዩ ትኩረት መስጠት ይገባል ይላሉ። የበለጸገን ክልል ተምሳሌት ለመፍጠር ለብልጽግና ወሳኝ የሆነ ምሰሶ የሆነው ትምህርት ስራ ላይ የሰው ሀብት ልማት ስራ ላይ አይነተኛ ለውጥ ማምጣት አለብን። የሰው ሀብት ልማታችን ወሳኝ በሆነ መንገድ እንዴት ነው ተወዳዳሪ ምርታማ የሆነ ሰው እንዲፈጠር ማድረግ የምንችለው የሚለው የትምህርት ስራችን ለእኛ ቁልፍ አጀንዳ ሊሆን ይገባል። ሳይለፉ ትምህርት ላይ ስኬት ማስመዝገብ አይቻልም የሚሉት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪ የክልሉ ትምህርት ቢሮ ኃላፊ ዶክተር አበባየሁ ታደሰ በትምህርት ቤቶች የሚሰራው ስራ ስነ ምግባርን ተላብሶ ሊመራ ይገባል ብለዋል። የትምህርት አመራር መምህር ተማሪ አቅዶ ከመስራት አንጻር መሰረታዊ ጉድለት እንዳለ ሊጨበጥ ይገባል። ይሄ በእንትን ይመጣ አይደለም፣ በምኞት ይመጣ አይደለም፣ በስራ ይመጣ ነው። ትምህርት በባህሩ ሁላችንም በትምህርት እርከን ስላለፍን የጥረት ውጤት ነው። እዚህ ትጋት ብለን ያስቀመጥ ነው የተንኩት ተማሪዎች ናቸው። በዩኒቨርሲቲ ደረጃ በሃይ ስኩል ደረጃ የተሻለ ውጤት ያመጡት የተሻለ ውጤት ማለት ፒኤችዲ ወይ ሆነ ማስተርስ መያዝ አይደለም። ለክፍሉ የሚበቃ ኮምፒታንሲ ይዞ ህይወታቸውን በተሻለ ሁኔታ የቀየሩ ሰዎች አሉ። ጥሩ ስነ ምግባር ያላቸው ራሳቸው ነው ይቻሉ። ይሄን መፍጠር ነው የምንፈልገው። ከዚህ አንጻር በየአካባቢው በትምህርት ቤቶች አካባቢ የሚሰራቸው ስራዎች በጣም ቴክኒካል ታክቲካል መሆን ይፈልጋል። ጥራት ያለውን ትምህርት ማዳረስ ታሳቢ ማድረግ ይጠበቅብናል ያሉት በክልሉ የመንግስት ዋና ተጠሪ አለማየሁ ባውዲ ትውልድ ግንባታ ላይ ሊተኮር እንደሚገባ ይጠቅሳሉ። እድሜው ለትምህርት የደረሰ ተማሪ ትምህርት ቤት መግባት አለበት። ጥራት ያለውን ትምህርት ማግኘት መቻል አለበት። ጎደሎ ነው የሚሆነው ሁለቱ ካልተሳሰሩ ማለት ነው በትምህርት ስርዓት ውስጥ። ስለዚህ እነዚህ ጉዳዮች ሙሉ አድርጎ ተነጣጥለው እንዳይታዩ
እንደ ሀገርም ክሊር የሆነ የትምህርትን ስብራት ለመጠገን የተቀመጡ አቅጣጫዎችን እንዴት ተረዳን ነው በየ መዋቅር ሶ ሀገር የምረከብ ብቁ ተወዳዳሪ ዓለም አቀፋዊ የሆነ ዜጋ ምናፈራ ከሆነ ተደራሽነት ከጥራት ተነጥሎ አይታይም ማለት ነው። ሶ ሁለቱን ነጣጥለን የምናይ ከሆነ ትምህርት የሆነ ቦታ አድርሰናል፣ ከጫፍ ጫፍ ከፍተናል፣ ቁጥሩን ጨምረናል ብለን ስናበቃ የመከነ ትውልድ የገነባን ሀገር እንገነባለን ተብሎ ማሰብ አይቻልም። የደቡብ ኢትዮጵያ ክልል መንግስት ለትምህርት ቅድሚያ ሰጥቶ እንደሚሰራ ነው በዚህ መድረክ የተገለጸው።